ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን እንደምን ቆይታችኋል? ይህ የትይንተ ጤና ዝግጅታችን ነው። በዚህ ትይንተ ጤና በተሰኘው ዝግጅታችን ላይ በተለይ በጤናው ዘርፍ ትኩረት አድርጎ ወደ እናንተ ዝግጅቶች እየቀረቡ ይገኛሉ። በተከታታይም በተለይም በጸረ ኤችአይቪ ኤድስ ዙሪያ ላይ ዝግጅቶችን ወደ እናንተ እያደረስን እንገኛለን። ዛሬም ለእናንተ ልናደርስ ያሰብነው ሀሳብ ጸረ ኤችአይቪ ኤድስ መድኃኒትና ሃይማኖት በተሰኘ ርዕሰ ጉዳይ ውይይቶች እያደረግን ወደ እናንተ የምናቀርብ ነው የምንሆነው። እንግዲህ በዚህ ዙሪያ ላይ ምን አይነት ሀሳቦች ይነሳሉ? አሁን ላይ ጸረ ኤችአይቪ ኤድስ መድኃኒቱ በምን ሁኔታ ላይ ይገኛል? ኤችአይቪ ኤድስ በሀገራችን ላይ ምን ደረጃ ላይ አለ የሚለውና ያው ቤተክርስቲያናችንም እንደምታስተምረው ራስን ጠብቆ ማቆየት የመጀመሪያው ነውና ሁሉን ለማከናወን ጤናችን ስለ ጤናችን በምን አይነት መልኩ ቤተክርስቲያን ታስተምራለች? ሕክምናውስ ምን ይላል? የሚሉትን ሐሳብ ወደ እናንተ የምናቀርብ ነው የምንሆነው። በዚህ ርዕሰ ጉዳይ ላይ ውይይት በማድረግ ቆይታ የሚያደርጉ እንግዶችን ጋብዣለሁ። እንግዶቻችን እንኳን ደህና መጣችሁ። እስቲ ከተመልካች ጋር ለመተዋወቅ ከርሶን ጀምር። እሺ፣ በጣም አመሰግናለሁ። መጋቤ ሐዲስ ንጉሱ ዓለሙ ይባላለሁ። በፈረንሳይ ገነተ ኢየሱስ ገነተ ማርያም የስብከተ ወንጌል ክፍል ኃላፊ ነኝ። እሺ፣ ዶክተር አይደም ስራት ይባላለሁ። የውስጥ ደዌ ስፔሻሊስት ነኝ። በአሁኑ ወቅት በኢትዮጵያ ፌዴራል ፖሊስ ሆስፒታል የውስጥ ደዌ ስፔሻሊስት ሆኜ እያገለገልኩ እንኳን ደህና መጣችሁ ልልወዳለሁ። ክቡራን ተመልካቾቻችን ከኛ ጋር ስትቆዩ አሁናዊ መረጃዎችና ቤተክርስቲያናዊ ትምህርት በዚህ ርዕሰ ጉዳይ ላይ ምን ይመስላል የሚሉትን ነው ወደ እናንተ የምናደርሰው። በብዙ ምክንያቶች ከተዘነጉት የጤናው ዘርፍ አንዱ አብይ ጉዳይ ሊሆን የሚችለው በኤችአይቪ ኤድስ ዙሪያ ላይ የሚነሱ ጥያቄዎች ናቸው። አሁናዊ መረጃዎች በርካታ በጥናት የተደገፉ በጣም በሳይንሱ የታገዙ ብዙ ልንሰማቸው ብንከተላቸው ልንጠቀምባቸው የምንችላቸው ጉዳዮች ምንድን ናቸው? በጎረቤት በቤት ምን አይነት እገዛዎች አሉ? ቤተ ክርስቲያን ምን ታግዘናለች? ይህን የመሳሰሉትን ሀሳቦች ወደ እናንተ የምናደርስ ነው የምንሆነው። ከኛ ጋር እንድትቆዩ የአብሮነት ግብዣችን ነው። መልካም። እስቲ ዶክተር ጥያቄው ወደ አንቺ ላምጣውና ኤችአይቪ ኤድስ እየተዘነጋ የመጣበት ሁኔታ አለ። ነገር ግን አንዳንድ መረጃዎችንም ዝም ብዬ ለማየት እንደሞከርኩት ሁኔታው አሳሳቢ ደረጃ ላይ እየደረሰ ስለመሆኑ የሚያሳዩ እጅግ ደግሞ አስፈሪ የሚያደርገው ደግሞ በተለይ ትምህርት ቤቶች ላይ ትምህርት ቤቶች ትልልቅ ብቻም ሳይሆን ገና መጀመሪያ ደረጃ ላይ ያሉት ላይ ሁሉ ይህ ነገር እየታየ ስለመሆኑ መረጃዎች ሲወጡ ይታያል። እና እንደው እንደ አጠቃላይ ኤችአይቪ ስርጭቱ አሁናዊ ሁኔታው ምንድን ነው መረጃው የሚያሳየው? እሺ፣ እግዚአብሔር ይስጥልኝ። ያው እንደተባለው ኤችአይቪ ኤድስ ከመምጣቱም በኋላ በተለይ ባለፉት 20-30 ዓመታት በፊት በጣም ትኩረት ተሰጥቶበት እንደ ሀገርም ኢኒሽቲቭ ሆኖ እንደ ዓለም አቀፍም በጣም ብዙ ስራ ሲሰራበት ነበረ። በዛ ሰዓትም ያው የመድኃኒቱ አስፈላጊነት ይሄ ከማግለልና ከመድሎ ጋር በተያያዘ የሚደርስባቸውን ጉዳትም ከመቀነስ ብዙ እንቅስቃሴዎች ተደርገው ውጤታማም ነበረ። በሀገራችንም በደንብ ስርጭቱን ለመቀነስ ተሞክሮ ነበረ እና እንዳልከው ግን አሁን ባለፉት 10 ዓመታት ስፔሻሊ 5 ዓመታት ምናምን አካባቢ መዘንጋት ነገሮች ይታያሉ። እንደ ሀገር አቀፍም ብቻ ሳይሆን በዓለም አቀፍም ደረጃ ከዛ በኋላ ነው አሁን ደግሞ እንደ አዲስ በጣም ስርጭቱ አሳሳቢ መሆኑ ከታየ በኋላ በዓለም አቀፍም ብዙ ሪሰርቾችን በማድረግ እንዲሁ በሀገር አቀፍም ሆኖም በአፍሪካ ስፔሻሊ ሰብሳሃራ የምንለው ወይም የአፍሪካ ቀንድ ብለን የምንገልጸው ኢትዮጵያንም ጨምሮ በጣም ስርጭቱ እየጨመረ መሆኑ ሪፖርት ተደርጓል ማለት ነው። በዛ መሰረት ያው እንግዲህ እነ WHO CDC ምናምን የምንላቸው የጤና ኦርጋናይዜሽኖችም በጣም ትልቅ ፕሮጀክት ነድፈው እየተንቀሳቀሱ ይገኛል እንደ አዲስ ማለት ነው። ያው ሲንቀሳቀሱ እንግዲህ አፍሪካንም ይዘው ነው የሚንቀሳቀሱት። አፍሪካ ደግሞ ሲወሳ ያው የሰብሳሃራ ወይም የአፍሪካ ቀንድ ሀገራት አይረሱም፣ ስርጭታቸውን በጣም ከባድ ስለሆነ ማለት ነው። ስለዚህ ሀገራችንም በዚሁ ሁኔታ ውስጥ ነው ያለችው። አሁን መልሶ የመዘናጋትና የመርሳት ሁኔታ ነው ያለው። በዚህ መሰረት ያው ትኩረት ከማጣት ከመዘንጋት እና ይሄ ሀሳባችንን ወደ ሌሎች ነገሮች ከማድረግ ይሄ ነገር ሊከሰት ችሏል ማለት ነው። እናስጀምራለን ማለት ነው።
መልካም ዶክተር ዘው ላይ ተጨማሪ ያው ህክምናው ላይ ወይም መድኃኒቱ ላይ ያለውን ጥቅም ወይም ደግሞ የሚሰጠውን ሁኔታ ከነካካሽልን ራሱ ያው መጀመሪያ ላይ ምርመራ ሰዎች አሁን ምርመራ በፊት ይበረታታ ነበር ማስተዋቂያዎች ሁሉ ጋዜጦች ሁሉ እዚህ ላይ ትኩረት አድርገው ይሰሩ ነበር አሁን ስለተረሳና ሰው እንደማንኛውም ነገር እየቆጠረው ሲመጣ ወይም ደግሞ በሌሎች ትኩረቱ እየተወሰደበት ስለሆነ የስርጭቱን ሂደት ድግ እየገፋ ስለመምጣቱ የሚያሳዩ መረጃዎች ስለመኖራቸውን አሳይተሻልና ነገር ግን አንድ ሰው እንዳጋጣሚ ሆኖ በየትኛውም አጋጣሚ ቫይረሱ በደም ውስጥ ቢገኝ መድኃኒቱ መውሰድ ነው መድኃኒቱ ደግሞ ከጊዜ ወደ ጊዜ እየተሻሻለ መጥቶ የራሱን ጥቅም እየሰጠበት ያለበት ሁኔታ ላይ ነው አሁን ላይ ያለው መጀመሪያም ላይ እንዳብራራሽው CD4 ይታይ እንደነበረና በጣም የመገኘት እድሉም አጭር የነበረበት ዘመን እንደነበረ ይወራል አሁን ግን አቅርቦቱ ኑሮም የሚሰጥበት ሁኔታ በጣም ተመቻችቶ ትኩረት ካለመሰጠቱና መድኃኒቱ የሚሰጠውን ጥቅም ካለመረዳት ጋር ተያይዞ ወገኖቻችን ብዙ መኖር ሲችሉ እንዲሞቱ ወይም ለሌላ እክል የጤና እክል እንዲጋለጡ ጋብዟልና ከዚህ ጋር ተያይዞ ዩዩ የሚባለው በህክምናው ቋንቋ ወይም ደግሞ የቫይረሱ መጠን በላብራቶሪ ያለ መገኘት ሁኔታ ምንድነው ራሱ ምን ማለት ነው የሚለውን ነገር ከዚህ ብንጀምር እሺ እግዚአብሔር ይስጥል ያው ዩዩ የሚባለው ኮንሰፕት ወይም አንዲቴክታብል አንትራንስሚታብል ተብሎ ይዘረዘራል ይሄ ኮንሰፕት ያው በቅርብ የመጣ ኮንሰፕት ነው 5 አመት እንኳን አይሞላውምና እኛ ጋር ነው አሁን ሰሞኑን ያው በዚህ 1 አመት ውስጥ በደንብ መወራትና በደንብ ፕራክቲስም እየተደረገ የመጣው በቅርብ ነውና አንዲቴክታብል አንትራንስሚታብል ይሉታል ይሄ ማለት ደግሞ undetectable ማለት ቫይረሱ በሰውነት ውስጥ ዲቴክት አለመደረግ ማለት ነው። ይሄ በላብራቶሪ የሚሰራ እንትን ነው። በላብራቶሪ ስናሰራ ያንድ ፔሸንት የቫይራል ሎዱን ስታሰሩ ሲሰራ undetectable ተብሎ የሚወጣበት ቫይረሱ የቫይረስ መጠኑ ስፔሻሊ ከ200 ኮፒ በታች ሲመጣ ማለት ነው። ይሄ ማለት ያው እንደ ስታንዳርድ ከ50 ኮፒ በታች ተብሎ ይወሰዳል ግን እንደ የላብራቶሪው የተለያየ ኢንተርፕሪቴሽን አለው ግን የሚያግባባን ብዙዎቻችን የጤና ባለሙያዎች ኢንተርናሽናሊ ከ200 ኮፒ በታች ከሆነ undetectable ይባላል ማለት ነው ስለዚህ ይሄ ቫይራል ሎድ የምንለው ወይም በሰውነት ውስጥ ያለው የቫይረስ መጠን ከ200 በታች ከሆነ ኮፒ በታች ከሆነ undetectable የሚለውን ተርም ይሰጣዋል ማለት ነው ኢኳልስ ቱ አንትራንስሚታብል የሚለው ኮንሰፕት ደግሞ ይመጣው ከ200 ኮፒ በታች ከሆነ ያላቸው የቫይረስ መጠን አንትራንስሚታብል ማለት የማስተላለፍ አቅማቸው ደግሞ በጣም የቀነሰ ነው የሚለውን ኮንሰፕት ይሰጣናል ይሄ ነገር የመጣበት ዋና አላማ undetectable ከሆናችሁ አንትራንስሚታብል ናችሁ እንደ ጥሩ ዜና ነው እንደ ማበረታቻ ነው ይሄ በመድኃኒትን በደንብ በመውሰድ ጥሩ አደራንስ ካለ ይሄ undetectable ይሆናል ስለዚህ ለሰዎች የማስተላለፍ አቅምህ ይቀንሳል በቫይረሱ ምክንያት የሚመጡ የሚተላለፉም የማይተላለፉ በሽታዎችም ይቀንሱልሃል ለሌላ ሰውም የምታስተላልፈው መጠን ይቀንሳል ማለት ነው ይሄ ነው ኮንሰፕቱ ግን እዚህ ላይ በጣም ግልጽ ማድረግ ያለብን ነገር undetectable ሆነ ማለት ያው ሙሉ በሙሉ ቫይረሱ ከቫይረሱ ድናችኋል ቫይረሱ በውስጣችሁ የለም ማለት ግን አይደለም ይሄ ከ200 ኮፒ በታች መገኘቱ ኢምፕላይ የሚያደርገው ትራንስሚት ለማድረግ እንትን የሚለውን መጠን በጣም ይቀንስልናል በጣም በብዙ ፐርሰንት ይቀንሳል በሪሰርቾችም ፕሩቭ ተደርጎ በእኛ ሀገርም ፕራክቲስ ያደረግነው ያለነው ኮንሰፕት ነው ማለት ነው መልካም መጋቢ አዲስ ያው ቤተክርስቲያናችን የሁሉ ነገር መገኛናትና መግቢያም ላይ እንዳብራሩት እስቲ እምነትና ጥንቃቄ በመጽሐፍ ቅዱስ አስተምሮ ቤተክርስቲያን ምንድነው የምትለው ብዙ ጊዜ ህክምና ስንወስድ ወይም ደግሞ ምናልባት እንደድልም ሆኖ አህታቢያተ ክርስቲያናት በሁኔታዎች በደንብ ይሰራሉ ለምሳሌ የንስሐ ልጅና ህይወታቸው ጭምር በመንፈሳዊ ግንኙነት ብቻም ሳይሆን በአለማዊ ህይወታቸው ውስጥ በሚያጋጥማቸው የትኛውም ሂደት ውስጥ ሁሉንም አይነት እንቅስቃሴዎች ያለምንም ማመንታትና ያለምንም መዘናጋት
ሲያከናውኑና ሲያደርጉ ገዛ ሲያደርጉ እናስተውላለን። ቤተክርስቲያን ትምርቷላት ግን በስፋት በርግጥ ለዚህ ትኩረት ተሰጥቶስ ወይም ደግሞ ባውደ ምረት ሲነገር አንሰማምና ቤተክርስቲያን ምን ትላለች? መዳኒት መውሰድና ጥንቃቄ እምነትን ማዕከል በማድረግ ምድን ነው የምትመክረው? የነገሮች ጅማሪና ፍጻሜ ያው አምላካችን እግዚአብሔር ነው። ይሄን ምንጩ ሰማያዊ መሰረቱ መጽሐፍ ቅዱሳዊ የሆነን አስተምሮ የምትከተው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥንቃቄና እምነትን እንደገና ደግሞ የመዳኒት አጠቃቀምንና የእምነትን በተመለከተ ሰፋፊ ሊቃውንቶች የሰጡት ማብራሪያ አለ። ወደዛ ወደ ባጫጭር ገለጻ ከመግባቴ በፊት ግን እህት አብያተ ክርስቲያናት አሁን ብንሄድ በቅርቡ እዚህ በግብጽ ቤተክርስቲያን ላይ ያለው ተለምዶ ስንመለከት ከሚመሯቸው ህዝቦች ተነስተው እነዚህ ማይከላውያን ወጣንያን ፍጹማን የሚባሉ ደረጃ ላይ ደረሱ ሰዎችን ወይንም ደግሞ ምእመናኖች የሚመሩ አባቶቻችን በዚህ ወቅት ላይ በጣም ዲፔንድ የሆነ ጠለቅ ያለ ግንዛቤ ስላላቸው ህዝቦቻቸውን አቅጣጫ ያሳዙ በሚሰጧቸው መመሪያና አቅጣጫ እየተጓዙ በውጭም በውስጥም ከሚነሱ ተግዳሮቶች እንደገና ጤናቸው ላይ የሚመጣው ጭምር ተግዳሮቶችን እንዴት መቋቋም እንደሚችሉ የሚያሳዩት ተመክሮ ለኢትዮጵያውያን ወይንም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናኖቿ እንደገና ለአገልጋዮቿም ጭምር እንደ ምሳሌ ማቅረብ የምንችለው የቅርብ ማሳያችን ናቸው። እንግዲህ ቅዱስ መጽሐፋችንን ስንናገር ቅዱስ ዮሐንስ አፈወርቅ የመሰከሩለት ምስክር ሆሊ ባይብል ኢዝ ዘ ግራውንድ ኦን ዊች ቴዎሎጂ ፕላንት ብለዋል። መጽሐፍ ቅዱስ ትምህርተ እግዚአብሔር የበቀለበት መልካም እርሻ ነው ብሎ መስከረውለታል። ይሄ ትምህርተ እግዚአብሔር የበቀለበት ሲባል አንድም ለስጋ አንድም ለነፍስ የሚሆን አስተምሮ ያለበት ማለት ነው። ከዚህ አንጻር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህን መልካም የሆነውን ፍሬም የሚያፈራበትን እርሻ ይዛ ስትንቀሳቀስ ከጥንት ጀምሮ በተለይ ከአራተኛው መቶ ክፍለ ዘመን ጀምሮ በተነሱ በማህበራዊ መስተጋብሮች ላይ በሚፈጠሩ ችግሮች ላይ ትኩረት ተሰጥቶ የሚሰራበት እንደሆነ የቤተክርስቲያን ሊቃውንት እነ መራራ ጽድቅ ዘበአማን የመሳሰሉ ታላላቅ ሊቃውንት አባቶቻችን በዚህ በመድኃኒት አዘገጃጀትና አቀራረብ ዶዙን በተመለከተ እንዴት መጠቀም እንደሚገባ ትንታኔ ሰጥተውበታል። ይህም ብቻ አይደለም፣ የነዚህ አባቶቻችንን የነ ቅዱስ ቅድም የጠቀስናቸው የነ አውሳቢዮ ዘቂሳርያ የነ ታላቁ አባታችን የእስክንድርያው ተወላጅ የአባ ጎርጎሪዮስን አስተምሮ ተከትለው ያን መሰረት አድርገው ሲጠቀሙበት የነበረው እና አሁን ወዳለንበት ነባራዊ ሁኔታ ስንመጣ ዶክተር ቅድም ስታብራራልን እንደነበረው ለዚህ ሁሉ አሁን ሳይንሱም የሳይንሱ ዓለምም ማብራሪያ ትንታኔ እየሰጠበት ያለው የመድኃኒት አጠቃቀምና የመድኃኒት መገኞችን ሲያወራ ዞር ብሎ የሚያየው መጽሐፍ ቅዱስን ነው። ምክንያቱም ታላቁ በፍልስፍናው ዓለም ላይ የምናውቀው ጋሊሊዮ ጋሊሊ ምንድን ያለው ያው መጥቀስ ስላለብን ነው። ምንድን ያለው ሳይንስ ያለ መጽሐፍ ቅዱስ ውር ነው ብሏል። ስለዚህ ዓለም የደረሰበት የእውቀት ጠርዝ ላይ ቢደርስ እናቱ መጽሐፍ ቅዱስ ነው። ሳይንስ ያለ መጽሐፍ ቅዱስ እውር ነው። ስለዚህ ይህ መሰረት አድርጋ ቤተክርስቲያን ስትጠቀም ሃይማኖቱ ዶግማ ነው፣ የማይሻር የማይሻሻል ነው። የምንቀይረው የምንቀንሰው አይደለም። የምንጠቀማቸው ግን አሁን አጠባበቅ ላይ ጥንቃቄ ላይ በተመለከተ ደግሞ ቀኖና ውስጥ ገብተው የምንተገብራቸው ተግባራቶች አሉ። ቅዱስ ሶሎሞን የሚናገረው ማስተዋል ይጠብቅሃል፣ ጥንቃቄ የሚጋርድሃል ነው የሚለው። ስለዚህ በመጠበቅ በመጠንቀቅ መደረግ ያለበትን ነገር በማድረግ የምድር ተልእኳችንን ጤናማ በሆነ መልኩ ማስጌድ እንደሚገባን መነሻ አድርገን ልንጠቀምበት እንችላለን። በዚህ ጉዳይ ላይ በመድኃኒትና ሃይማኖትን በተመለከተ ሁለቱን ማዋህደው ሲጠቀሙ የነበሩ አባቶች እናገኛለን። ለምሳሌ አንዱ ሉቃስ ወንጌላዊ ሉቃስ አንዱ አስተማሪ ነው፣ ሐኪምም ነው። እንደገናም ደግሞ በዚህ በኩል ደግሞ በመንፈሳዊ ዘርፍም መንፈሳዊ ዶክተርም ነበር። የስጋም ዶክተር ነው፣ መንፈሳዊም ዶክተርም የነበረ ነው። ይሄን አገልግሎት ሲያካሂድ የነበረበት አመጣጥ ውስጥ ስትመለከተው ባክግራውንዱ ከአህዛቡ ግን የነበረ ሰው ነው፣ ግን በሕክምና ዘርፍ ላይ የሚታወቅ ነው። ሁለቱንም አጣጥሞ ሲያድን ሲፈውስ እንደነበር እንመለከታለን። ጳውሎስም ስንመለከተው የግሪክን ፍልስፍና በደንብ አውቆ ሲያገለግል የነበረ የአህዛብ መምህር ነው። ለልጁ ለጢሞቴዎስ ጭምር ሲመክሩ የነበረው ካጠጣጡ ካበላሉ ጭምር ምን ማድረግ እንዳለበት፣ መድኃኒት ሲጠቀመው ሆዱን ሲያመው ምን ማድረግ እንዳለበት ከሆድ ህመም ጀምሮ ጥቂት ውሃን ብቻ ሳይሆን የወይን ጠጅ ሁሉ ጠጣ ብሎ እስከ መፍቀድ ድረስ የደረሰበት ደረጃ አለ። ሃይማኖት እዚህ ጋር አለ። እዚህ ጋር ደግሞ በመጠበቅና በመጠንቀቅ ሊተገበራቸው የሚገቡ
የመድኃኒት አጠቃቀሞች አሉ። አሁን እኛ ጋር ትልቁ ክፍተቱ ቅድም እንደተባለው ምንድነው የግንዛቤ እጥረት አለ። መድኃኒት አጠቃቀምን በተመለከተ ቤተክርስቲያኑ ከመጣችበት መሰረታዊ ዶግማ ትምህርት ጋር የማይጣረስ አጠቃቀምን የሚመሩ የሚመክሩ አሉ። እንደገና ደግሞ በዚህ በኩል በጣራ የገቡ ዕውቀት የሌላቸው ያለ ዕውቀት ዝብን የሚመሩ ያለ ዕውቀት ዝብን የሚያስተዳድሩ መድኃኒትንና እንደገና ጤናን በመጠበቅ ኃጢአት ተሰርቷል ተብሎ እስከመደረስ ድረስ የሚፈርጁ አገልጋዮችም አሉ። ይሄ ሊስተካከል የሚገባና በጣም ቫሪ ወይም ክፍተት የትውልድ ክፍተት እንዳለ ሁሉ የዕውቀትም ክፍተት የሰለጠነበት ዘመን ስለሆነ ይሄን ወደ አንድ ቋፍና ወደ አንድ ማይቀፍ አምጥቶ ማህበረሰባችንን የደረሰበትን የጤና ጉድለት እንዴት ከመፍትሄ ማድረስ እንችላለን የሚለውን አጣጥሞ የሚጓዙ ሰዎችን ማምጣት ይገባል። ብራና ዳምጣ ቀለም በጥብጣ ትምህርት ሚኒስቴር ሳይቋቋም አስቀድሞ ይህን የመሰረተች ናት። በዚሁ ልክም ደግሞ አንድ ሰው በመጠበቅ በመጠንቀቅና እንደገና በመድኃኒት አጠቃቀም ጉዳይ ምን ማድረግ አለበት የሚለውን ፈርዘር እዚህ ድረስ ደርሶ ያስተምራሉ። እንደ ማሳያ 2000 ዓ.ም ላይ የወጣው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በጠቅላይ ቤተ ክህነት የተዘጋጀ ትልቅ መጽሔት አለ። እሱ ላይ ተቀመጠ አለ። እንደገና በጸረ ኤችአይቪ ኤድስ ጉዳይ ላይ በተነሳው ያለመግባባት ችግር ምክንያትን መሰረት አድርጎ ሊቃውንቱ ጉባኤ ቁጭ ብሎ አርሞ አዘጋጅቶ መድኃኒቱን ከጠበል ጋር መድኃኒቱን ከስጋው ደሙ ጋር እንዴት መጠቀም እንችላለን የሚለውን ቁጭ አድርገውታል። ማህበረ ቅዱሳንም ራሱ በመምሪያ መደረጃ ማዕከል ዝምል ሐመር መጽሔት ላይ የተቀመጡ ብዙ ትንታኔዎች ያሉባቸው መጽሔቶች 1999 ዓ.ም ላይ የታተሙ መጽሔቶች አሉ። ይሄ ሁሉ ምንድነው መነሻ አለው ማለት ነው። ስለዚህ ሃይማኖቱ ከቀኖናዊ ትምህርቱ ጋር የማይጣረስ እንደሆነ የቤተክርስቲያናችን ሰፋ ያለ ትንታኔ ያላት ነው። አጭሩ ከልብ አመሰግናለሁ። ክቡራን ተመልካቾቻችን እየተከታተላችሁት የሚገኘው ትዕይንተ ጤና የተሰኘው ዝግጅታችን ነው። በጤናው ዘርፍ ላይ ትኩረት አድርጎ ወደ እናንተ ተሰናድቶ የሚቀርበው ዝግጅት ነው። በዛሬው ርዕሰ ጉዳያችን ላይ እየተወያየንበት የምንገኘው ጸረ ኤችአይቪ ኤድስ ቫይረስ እና ቤተክርስቲያናዊ አስተምህሮ ምንድን ነው፣ ሕክምናው የደረሰበት የዘመናችን ሕክምና የሚገኝበት ደረጃ፣ አንድ በደሙ ኤችአይቪ ኤድስ የሚገኝበት ሰው ቢኖር ራሱን ጠብቆ ለሌላም ሰው ሳያስተላልፍ ራሱን ጤነኛ አድርጎ ወደ ነበረበት መመለስ የሚቻልበት እድል እንዴት ነው ጠንቅቆ ማቆየት የሚችለው? ቤተክርስቲያን ምን ታስተምራለች? ህክምናው ምን ይላል? በመዘናጋት ውስጥ ምን ሊያስከትል ይችላል? የሚሉትን ነጥቦች ወደ እናንተ እያነሳን እያቀረብን ነው የምንገኘው። ከኛ ጋር እንድትቆዩ አሁንም ግብዣችን ነው። መጋቤ እስቲ ወደ እርሱ ጋር አሁንም ልመልሰውና ብዙ ጊዜ ቅድም ተጠቅሷል ይሄ የቫይረሱ መጠን በላብራቶሪ ያልተገኘም ሲባል ተፈውሰሃል የሚል ነገር ይታያል። ስለዚህ በጸበል የሚጠቀሙ ሰዎች ቢኖሩ ወይም ደግሞ አንዳንድ ጊዜ የምንሰማው በቃ መድኃኒቱን አቁሚ ወይም አቁመ እግዚአብሔርን ብቻ ምን መድኃኒቱን ማቆም አለብህ የእግዚአብሔር ታምር ነው ስለዚህ አትጠራጠር ይላሉ። እንደ ቅድም እንደ መነሻ የምንወስደው በግብጽ ዘይቱን ማርያም በተደረገው በዘይቱ ወይም በቅባ ቅዱሱ ተአምር የጡት ካንሰር የነበረባት አንዲት እናት ነገ ልታደርግ ስትል እንደ ዛሬ በተአምር ከተፈወሰች በኋላ የተፈጠረው ሂደት አስተማሪ ይመስለኛል። ከአባቶቻችን እንዴት መማር እንዳለብን በረከታቸው ይደርብንና ብፁዕ አቡነ ሺኖዳ በነገራችን ላይ በግብጽም ጋዜጦች በኢትዮጵያም የተዘገበ ጉዳይ ነውና ያ እንዴት ሊሆን ቻለ የሚለው ነገር ሲመጣ የመረመሩበት ሂደት ምናልባት የዲያብሎስ ሐሳብ ሊሆን ይችላል የሚለውን ከሐኪም ማረጋገጫ አግኝተው የነበረውን ሁኔታ አጣርተው የእግዚአብሔር ድንቅ ስራ መሆኑን የዶክተሮቹ ምስክርነት ካረጋገጡ በኋላ ለጋዜጦች መልስ ሰጥተው እውን መሆኑንና ነገር ግን ሕክምናውም እገዛውም ያኖረች እምነቷንም እንድትቀጥል ያደረጉበት ሂደት ይስተዋላልና እንደዚህ አይነት ጉዳዮች አሉ። አሁንም በኢትዮጵያችን ውስጥ አንዳንድ ቦታ ጸበል ቦታ ላይ የኤችአይቪ ኤድስ መድኃኒት የጸረ ኤችአይቪ ኤድስ መድኃኒቱን የሚወስዱ ሰዎችን በቃ አቁሙ አሁን ተፈውሳል ይላሉ። ይህ አደጋ ግን እንደሚያስከትል ዶክተር መልሳ የምትቀልጸው ይሆናል። ምንድን ነው የሚሉት? ይሄ ነገር ትክክል ነው ወይ? እንዲህ ቢባል ቤተክርስቲያን እንደዚህ አይነት መልእክት ታስተላልፋለች ወይ? በዛ ቦታ ላይ የተደረገው ገቢረ ተአምራት ለዶክተሮችም ትልቅ አድናቆትን የፈጠረው ለሃይማኖት መሪዎች ትልቅ አድናቆትን የፈጠረው ይሄ ምንድነው? ከአእምሮ በላይ ነው። ግሩም ግብርከ በቃ ስራ ድንቅ ነህ ብለህ ብቻ የምታልፍበት ነው። ወደኛ ኮንቴክስት ስታመጣው፣ ወደ ኢትዮጵያውያን ስታመጣው ደግሞ እንግዲህ በሽታ በአንድም በሌላም መንገድ ለኃጢአት የሚመጣ አለ። ያው የመጻጉን ታሪክ ስንተርክ እኮ ደዌ ዘኃጢአት ብለን የምንጠራው በኃጢአት የመጣ ደዌ ነው። ደዌ ዘለክብር የሚባል ደግሞ አለ። ለጸጋ ብሎ የሚመጣ እነ ጳውሎስ አይነት የተቀበሉት መታበይ እንዳይመጣ የጎኑ ጋት ነበረበት። ስጋዬን እየጎሰመኝ እንዳልታበይ ይሄን አደረገ ብሎ ለመፈወስ ይፈልጋል።
በዚህ በኩል ግን ይከለከላል። ለምን ጸጋይ እንዲበዛልን ይተብሎና ደዌ ዘክብር የሚመጣለ እንደገናም ጽናትን ለማረጋጋት የሚመጣ እንደ ኢዮብ አይነት ቁስል ሊመጣ ይችላል። በአጠቃላይ የመምጫው መንገዱ ህብሩ ሁለት ነው ማለት ነው። አንደኛው ፈቃድ እግዚአብሔር ታከለበት፣ ሁለተኛው ደግሞ በራሳችን ስተት የምናመጣቸው ከጥንቃቄ ጉድለት የምናመጣቸው ችግሮች ናቸው። በአጠቃላይ በዛም ሆነ በዚህ ችግሮች ሲከሰቱ ወይንም ደግሞ በእግዚአብሔር በመደበልን የህይወት መደብ ላይ ወይንም ደግሞ ለእያንዳንዱ ፍጥረት ለእያንዳንዱ የህይወት ምድብ ባለቤት ዳርቻው ሰንከላቸው ብሏል መጽሐፍና ያቺ ተመደበችው የእድሜ ዳርቻ ስኮፖ ስርዓቷን ተጠብቃ እስከምትጣልቅ ድረስ እግዚአብሔር ፈቃዱን እንድትኖር ያን የምትኖርበት ኑሮ ግን ራስ ማስተናከል የለበም። በዚህ ጉዳይ ላይ ደግሞ ጣልቃ መግባት ያለበት አንደኛ አቅጣጫ የሚያሳይ አባት መንፈሳዊ አባት ያስፈልጋል። በእውቀት የተካነ ባለሙያ ያስፈልጋል። አሁን ቅድም የጠየቀኝ ጥያቄ እንዲብላ ቤተክርስቲያን መድኃኒት እየተጠቀማችሁ ያላችሁ ሰዎች ከዛሬ ጀምሮ መድኃኒቱን አቁሙ፣ ጠበሉ በቂ ነው፣ እምነቱ በቂ ነው በማለት በይፋ ሲሰበክ ሰምቻለሁ። አይሰበክም። በዚህ ጉዳይ ላይ እንደ ቅድም እንዳልከን በስፋት እየተሰጠ ያለ አገልግሎት አይደለም። አንድም መስተካከል አለበት። አገልግሎቱም ተገልጋዩም ትኩረት ሰጥቶ ማህበራዊ ጉዳይ ላይ የሚሰጠው አገልግሎት ትኩረት መሰጠት አለባቸው ብዬ ነው ማምነው እንደ ግል አቋሚ። ስለዚህ በይፋ እንዲህ ተብሎ የሚሰበክበት ማጋጣሚ አላገኘውም። ቅድም እንዳልኩት ህዝብ ተሰበሰበበት እንደዚህ በይፋ የሚያስተምሩ ሰዎች አው ድቡጭት ላይ ነው ሰዎችን እየተከሉ ያሉት፣ አሸዋ ላይ ነው ያቆሙ ያሉት። የቤተክርስቲያን ማስተምሮ ቀኖናዊ ትምህርት ዶግማዊ ትምህርትም አይደለም። በእንደዚህ አይነት ሐሳብ ውስጥም ያሉ ሰዎች በይፋ ህዝብ ፊት ቆመው መድኃኒት አቁሙ የሚሉ የሚያስተምሩ ካሉ ቅዱስ ሲኖዶስ የማይቀበለው ነው፣ ሊቃውንት ጉባኤ የማያምንበት ነው፣ የቤተክርስቲያኒቱም የመጣችበት አስተምሮቷ ጤናማ ያልሆነ አስተምሮ እንደሆነ መገንዘብ አለብን። የሳይንሱም የዚህ አሁንም የሃይማኖቱ አስተምሮ የማይጋጭና ይጣላል ብሎ ሊቃውንት አይጣላም ይታረቃል ብለን አስታርቀ የምንሄዳቸው እንደሆኑ በትኩረት አስምረልን ይዞ የሚገባ ጉዳይ እንደሆነ መረዳት አለብን። መልካም ዶክተር፣ ጥያቄ ወደ አንቺ ልመልሰውና አንድ ሰው ይሄ ዩዩ ወይም ደግሞ የኤችአይቪ ኤድስ ቫይረስ በደም ውስጥ በላብራቶሪ ካለ መገኘት ደረጃ የደረሰው ምን በማድረጉ ነው? መድኃኒቱ በትክክል ስለወሰደ ነው ወይስ እንደ በአጋጣሚ የሚከሰት ነገር ነው? በዚህ ሁኔታ ላይ ያለን አንድን ታካሚ በቫይረሱ በዛ ቅድም በገለጽሽው ልክ ባይገኝና አንድ የእምነት አባቱ ጋር ሲሄድ እመን ተብሎ አቁም ቢባል ምን አይነት ጉዳቶች ሊያስከትል ይችላል? ጉዳዩ እንዴት ነው የሚታየው? መልካምሽ። የቫይረሱ መጠን አንዲቴክተብል ሆነ ማለት ቅድም እንደነገርኩ የቫይራል ሎድ የምንለው ከ200 ኮፒ በታች ሲሆን ነው። ይህ የሚከሰተው ኖርማሊ ከቲፒካሊ የምንጠብቃቸው ውጤቶች ናቸው። ኤችአይቪ ቫይረስ ተገኝቶበት መድኃኒት ከጀመረ በኋላ በስድስት ወር ውስጥ ይህ የቫይራል ሎዱ በደንብ ሰፕረስድ ወይም በደንብ መቀነስ አለበት ብለን እናስባለን። ያኔ ነው ምን የሰጠነው መድኃኒት ኢፌክቲቭ ሆኗል ወይም በደንብ በሚገባው ስራውን እየሰራ ነው ብለን የምናስበው። ስለዚህ በስድስት ወር ውስጥ በደንብ በመውሰዳቸው የሚባሉትን ጥንቃቄ በማድረጋቸው እና መድኃኒቱን ተከታትለው ብዙም ደግሞ የጎንዮሽ ጉዳት ወይም ሳይድ ኢፌክት ሳይታይባቸው ወስደው ከ200 ኮፒ በታች ከሆነ አንዲቴክታብል ሆነ እንላለን ማለት ነው። ስለዚህ ይሄ ከሆነ በኋላ ደግሞ እንዳልከው መድኃኒት ለማቆም ብዙ ምክንያት ይሰጡናል። የመጀመሪያው አንተ እንዳልከው በደም ውስጥ አንዲቴክታብል ቫይራል ሎድ ስላለ ባቆሞ ምንም የሚመጣብኝ ጉዳት የለም ብለው በራሳቸው ሎጂካሊ በማሰብ ከዛ በተጨማሪ ደግሞ እንዲህ ተፈውሰናል የሚለውን ነገር ከእምነት ጋር በማያያዝ ገዳም ሄደን እንደዚህ ንስሐ አባታችን እንደዚህ መክሮናል በማለት የሚያቆሙም አሉ። ሌላው ደግሞ ይሄ በቃ ይለምድብኛል፣ ጥገኛ መድኃኒቱን ሶስት ብቻ ነው እንዲህ አይነት ውጤት የማገኘው፣ ስለዚህ ሰውነቴን ከማስለምደው ባቆምና ባየው ሊየው ብለው የሚሞክሩም አሉ። ሌላኛው ደግሞ ይሄ ማግለልና መድሮ የሚባለው ነገር ሙሉ በሙሉ ቀርቷል ማለት አንችልም። አሁን ተመልሶ እንደ አዲስ እየመጣ ነው ያለው እና አሁንም ይሄ የሚዲያ ሰዎች ላይም በጣም ብዙ መሰራት ያለበት ነገር ያለ ይመስለኛል። ከግንዛቤ ማጣት እንደዚህ ኋላ ቀር የሆኑ አስተሳሰቦች አሁንም አሉ። ስለዚህ በዛ ምክንያት
መድኃኒቱን የማቆም ነገር ይኖራል እና ብዙ ሶሻል ምክንያቶች በማህበራዊ ሁኔታ በትዳር ውስጥ በጣም ብዙ እንትኖች አሉና በዚህ ምክንያት ያቆሙታል መድኃኒቱ ማለት ነው። ስለዚህ ይሄ አሁን አንዲቴክተብል ሆኛለውና መድኃኒቱን ላቆም የሚለው ነገር አያስኬደንም። እንደተነጋገርነው አንዲቴክተብል ማለት በቃ 0% ቫይረሱ ከሰውነታችሁ ስለወጣ ምንም የምትሆኑት ነገር የለም የሚለው ነገር አይደለም፣ በድጋሚ ማለት ነው። ወደ ሌላ ሰው የምታስተላልፉበት አቅም ግን በጣም ቀንሷል ማለት ነው። ይሄ ደግሞ ጤነኛ ናችሁ፣ እንደ ሌላው ሰው በደንብ መስራት ትችላላችሁ። በደንብ ኑሯችሁን፣ ስራችሁን መስራት፣ ትዳራችሁን መምራት፣ ልጆቻችሁን ማሳደግ ትችላላችሁ የሚለው ነገር የማበረታታት እንትን ለመስጠት የመጣ ነገር እንደሆነ ተናግሬያለሁ። እንደውም ከባለ ትዳሮቻቸው ጋር ሆነ ከጓደኞቻቸው የፍቅር ጓደኞቻቸው ጋር በሚያደርጉት ግንኙነትም ጥንቃቄ የጎደለው ግንኙነት እንዳይፈጠር አይመከርም፣ አንዲቴክተብልም ቢሆን ራሱ ማለት ነው። ስለዚህ ትራንስሚሽኑ አሁንም በተወሰነ ፐርሰንት ወይም የማሰራጨት አቅሙ አለ ማለት ነው። ይህንን ከግንዛቤ ማጣት የተነሳ እናቁመው ምናምን ብለው ከአንድ ሳምንት እስከ 6 ወር ድረስ የሚያቆሙ አሉ፣ ክትትል ላይ ሆነው ማለት ነው። ስለዚህ ምን ይሆናል? መጨረሻ ላይ ቫይረሱ እንደገና መባዛት ይጀምራል፣ እንደገና ሰውነታቸውን ማዳከም ይጀምራል። ከዛ በኋላ የሚተላለፉ በቫይረሱ ምክንያት የሚመጡ በቫይረሱ በራሱ የሚመጡ ጉዳቶች ይመጣሉ። ለጎንዮሽ ጉዳቶች ያጋልጣቸዋል፣ ብዙ ኮምፕሊኬሽኖች ይመጣሉ። ከዛ ደግሞ ነገሮች እየባሱ ነው የሚመጡት ማለት ነው። ስለዚህ አንዲቴክተብል አንትራንስሚተብል እንዳለው ወደ ሃይሊ ዲቴክተብል ቱ ሃይሊ ትራንስሚተብል ወደ ሆነ ኮንዲሽን እንዲሄዱ ያደርጋቸዋል ማለት ነው። መልካም ዶክተር፣ እዚሁ ላይ እንደው እንድትጨምሪው ነው፣ ምንድን ነው የሐኪም ክትትልስ በዚህ ጉዳይ ላይ ምንድን ነው ሊደረግለት የሚገባው? ምናልባት ከዚህ ጋር ተያይዞ አንድ ላይ እንድትመልሽው የምፈልገው አንደኛው ተገኝቶበት ከሆነ ጊዜ በኋላ ምናልባት ቅድም እንደገለጽሽው በህይወት ዘመን ሁሉ የሚወሰድ መድኃኒት እንደመሆኑ መጠን መሰላቸቶች ሊመጡ ይችላሉ። ስለዚህ ይህንን የሰማ ሰው ተገላገልኩ እግዚአብሔር ማረኝ ብሎ ቢያቋርጠው ያ የጠቀስቻቸው ሁሉ በህይወቱ ይከሰታል። ሁለተኛ ላይ ለመጀመር የቫይረስ መጠኑ መቆጣጠር ወደማይቻልበት ደረጃ ተሸጋገረ ማለት አንድ ጊዜ ነው መድኃኒቱ መውሰድ የነበረበት ሰው ሌላም ተጨምሮለት ጭራሽ ወደ አሰልቺ እንደሚመጣ አንዳንድ መረጃዎች ያሳያሉ። ያም ብቻም ሳይሆን ራሱ ቫይረስ መመርመርን ያለመድን እኛ እንደ ኢትዮጵያውያን ጤናችንን በየጊዜው የመመርመር ልምድ የለንም። በሆነ ጊዜ አጋጣሚ የመምጫ መንገዶቹ በብዙ መንገዶች ስለሚመጡም ጭምር ነው እና እስከ 15 ዓመት ድረስ ላይታወቅ ይችላል የሚል መረጃዎችን ተመልክቻለሁ። እንደ ህክምናው የምትመልሹ ይሆናል እና እንደ አጠራጣሪ ሁኔታዎች ሲመጡ ይሄ ፕሪ ኤክስፖዠር ፕሮፍላክሲስ የሚባል እንትንም እንዳለ ይነገራል እና እነዚህ ጉዳዮች እንዴት ነው የሚታዩት? ከ30 በላይ መድኃኒቶች አሉት HIV። እንዲህ በክላስ እናስቀምጣቸው ደግሞ ወደ 5 ክላሶች አሉት። ስለዚህ የምንሰጠው የተለያየ መድኃኒት ነው፣ ግን ያው ጊዜውን የጠበቀ ደግሞ ሪሰርቾች በደንብ የተቀበሉት በጣም ውጤታማ የሆነ በዋነኝነት ይሄ ሳይድ ኢፌክት የምንላቸውን ነገሮች በደንብ እየቀነሰ ያው ዘመኑም እየተቀየረ ስለሆነ እየተሻሻሉ የመጡ መድኃኒቶች አሉ። ፕሪፈር የምናደርጋቸው ወይም የምንመርጣቸው ማለት ነው። በዛ መሰረት የጀመርንለት መድኃኒት በጣም በጥሩ ሁኔታ እየወሰደ ነው፣ በጥሩ ሁኔታ ውጤታማ ሆኗል ማለት ነው። ይሄ ፔሸንት አሁን አንዲቴክተብል ሆነ ማለት ጋራንቲ የለው። ኤኒታይም ኢሚኒቲ ወርዶ ኢሚኒቲው በብዙ ምክንያት ሊወርድ ይችላል። ወርዶ ተጋላጭ የሚሆናቸው ብዙ በሽታዎች ይኖራሉ። በዛ ሰዓት ቫይራል ሎዱ ወይም ይሄ የቫይረስ የመባዛት አቅሙ ሊጨምር ይችላል። ስለዚህ ክትትልም የሚያስፈልገው ለዛ ነው። አንድ አንዲቴክተብል ሆኛለሁ እና በቃ ከዚህ በኋላ ምንም ክትትልም አያስፈልገኝም መድኃኒቱም አያስፈልግም የሚለው ነገር በፍጹም የተሳሳተ ነው ማለት ነው። እንዳልከው ደግሞ አቁመው እንደ አዲስ ሲጀምሩ በጣም የራሱ ብዙ ችግሮች አሉት። አንደኛ ከትሪትመንት ፌሊየር የምንለው ወይም የመድኃኒቱ የማዳን አቅሙ ወረደ ወይም ቀነሰ የምንልበት አጋጣሚ በብዙ ነገሮች ዲፋይን እናደርገዋለን። ስለዚህ ከዛ ተነስተን ደግሞ በፊት ያስጀመርነው መድኃኒት ፌል ካደረገብን መድኃኒት መቀየር አለብን።
ጠንከር ያሉ ብዙ ነገሮች ጉዳት ሊያደርሱ የሚችሉ መድኃኒቶችን ልንመርጥ እንችላለን። ስለዚህ ይሄ ሪስክና ቤኔፊት እያወዳደርን የምንሰጠው ነገር ስለሆነ መልሰን ከውሃ መጀመሩ በጣም ብዙ ሰውነታችን ላይ የሚያመጣው ጉዳት አለ ማለት ነው። ስለዚህ መድኃኒት ባቆመን ቁጥር የሚመጣብን ሪስክ ከብዙ ዳይሬክሽን ነው። በመድኃኒቱ በራሱ የሚመጣለ የሰውነታችንም የመቋቋም አቅሙም እንደ በዛው ልክ ነው። በዛ ላይ ደግሞ ይሄን አጋጣሚ በመጠቀም ተጓዳኝ የምንላቸው ኦፖርቹኒስቲክ ኢንፌክሽንስ እንላቸዋለን። እነሱም የሚያጠቁብን አቅማቸው በጣም ጠንክረው ነው የሚመጡብን። ስለዚህ ከዚህ አንጻር ያው በዋነኝነት አንዲቴክተብል ሆነናልና መድኃኒቱን ማቆም አለብን። ተፈውሰናል ወይም ድነናል የሚሉት ነገሮች በፍጹም አይሰሩም ማለት ነው። ሁለተኛ ላይ ጠየቀኝ፣ ያው ቫይረሱ በሰውነታችን ውስጥ ኖሮ ላይታወቅ ይችላል፣ ለረጅም ዓመት ሊቆይ ይችላል ብለሃል። ያው እንደነገር ቅድም እንዳልኩት ነው የየሰው ኢሚዩኒቲ ወይም በሽታ የመቋቋም አቅም የተለያየ ነው። በብዙ ነገር እንደምንለያየው በዚህ የምንለያያለን። ስለዚህ አንተ ጋር ለረጅም ጊዜ ሰውነት ፋይት እያደረገው ሊቆይ ይችላል፣ እየተዋጋው ማለት ነው። እኔ ጋር ደግሞ በቀላሉ ተዳክሜ ልወድቅ እችላለሁ። ይሄ ደግሞ ከብዙ ጄኔቲክ ኮምፖነንት ጋርም ከኢሚዩኒቲ ጋርም የሚሄድ ነገር ነው ማለት ነው። ስለዚህ ይሄ ነገር ያው በዋነኝነት ፕሪቬንሽን ላይ የምንስራ ተብሎ ወይም ለዚህ ለኤችአይቪ ተጋላጭ የሆነው ማህበረሰብ ማን ነው ሪስክ አሰስመንት ይሰራለታል። በየሆስፒታሉ ለሌላ ጉዳይም ሲሄድ ለምሳሌ አንድ ነፍሰ ጡር ከመጣች፣ ተጓዳኝ ችግሮች ያለባት ፔሸንት ከመጣች፣ እድሜዋ የገፋ ወይም በጣም ህፃን የሆነች ከመጣች ብዙ የምናያቸው እንትኖች ፓራሜትሮች አሉ። በነዛ መሰረት ስክሪኒንግ ፓራሜትር አለ። አንዱ የስ ካላት ቀጥታ ወደ ፒክት ወይም ቀድመን ኤችአይቪ ምርመራ ቀድሞ በሚደረጉ የኤችአይቪ ምርመራዎች ይደረጉላታል ማለት ነው። ስለዚህ ለሌላ ጉዳይ እንኳን መጣ ይሄ በሽታ ሊገኝ ይችላል ራንደምሊ ማለት ነው። ይሄ ደግሞ ቶሎ መድኃኒቱን ጀምራ ቶሎ ይሄ አንዲቴክታብል የምንለው ነገር አቺቭ እንድናደርግ ያደርገናል ማለት ነው። ብዙ ጊዜ በጣም በሽታው ከጎዳቸው በኋላ ቫይረሱ በጣም ሎ ቫይራል ሎዱ ከጨመረ በኋላ ኢሚዩኒቲያቸው በጣም ከወረደ በኋላ ነው የሚመጡት። እንዳልከው ይሄ የአበሻ የኢትዮጵያን የአፍሪካን ችግር ነው። ኢን ጀነራል ይሄ ጀነራል ቼክአፕ ምናምን የምንለውም ኮንሰፕት ስለሌለ በዛ ምክንያት ያው ሚስ የሚደረጉ በጣም ብዙ ሰዎች አሉ። ግን በሌላ ጉዳይም ሆስፒታል ቪዚት ወይም በራሳቸውም ተነሳሽነት ሄደን ቼክ እንደረግ ብሎ ለሚመጣ ይሄ ምርመራ ይደረጋል ማለት ነው። በመጨረሻ ያነሳው ይሄ ፕሮፍላክሲስ ነው። ፕሮፍላክሲሱ በተለይ አሁን ለጤና ባለሙያውም ወይም እንዲህ ለተጋለጡ አንዳንድ የኮሚኒቲ እንትኖች እንሰጣለን። ለጤና ባለሙያውም እንዲህ የጤና አገልግሎት በሚሰጥበት ሰዓት ከኤችአይቪ ካለበት ሰው ጋር ንክኪ ካደረገ የራሱ ፓራሜትሮች አሉት። በዛ መሰረት እንሰጣለን። እነዚህ አንዳንዴ ባለትዳሮችም ሆኖ ዲስኮርዳንት ካፕልስ እንላቸዋለን። አንደኛዋ ባለቤቷ ኖሮ እሷ የማይኖርባት ወይም እሱ ኖሮ እሱም ያው የራሱ ብዙ ምክንያቶች አሉት። እነዚህ ነገሮች የምንጠቀምበት ሁኔታ ይኖራል። ግን በዋነኝነት ግን ያው መድኃኒቱን ለረዥም ጊዜ ስለምወስደው ሰለቸኝ፣ ለረዥም ጊዜ ስለምወስደው ደከመኝ፣ እስከ መቼ ነው ጥገኛ ሆኜ የምኖረው የሚለው ነገር አባታችንም ተናግረውታል። እንግዲህ በሽታው በተለያየ ምክንያት ተከስቶብናል። ስለዚህ ያው ምግብ፣ ቁርስ መብላት፣ ራት መብላት አይሰለቸንም አይደለ? ስለዚህ እንደዛ ማሰብ ነው። በዚች መድኃኒት ህይወታችንን አስተካክለን መኖር የምንችልበት ነገር ከሆነ ሊሰለቸን አይገባም። እና ይሄን ነገር ያው ብዙ ጊዜ ሆስፒታላችን ውስጥ የምንሰማው ነገር ነው። እና በጣም ትኩረት ማድረግ ያለብን ግን አንድ መድኃኒት ውጠን ህይወታችንን በደንብ ማስተካከል ስንችል እችን መድኃኒት ባለመዋጥ ግን በጣም ብዙ ችግር ይደርስብናል። እና ይሄን ነገር በደንብ ትኩረት አድርገን ብናየው የተሻለ ነው። መልካም፣ አመሰግናለሁ ዶክተር መጋቢ ሐዲስ። አንዳንድ ጊዜ ቤተክርስቲያን
ብዙ ጊዜ ልጆቿን ስትሰበስብ ማህበራዊ ጉዳይ ላይ አሁንም ክፍተቶች ይታያሉ። ለምሳሌ አስራት በኩራት እንዲያወጡ መተው እንዲማሩ በጉባኤ ይሄ መንፈሳዊ ግዴታቸውም ስለሆነ ቤተክርስቲያን መቀስቀስ አለባት። እነዚህን ሁኔታዎች ለመከወን ጤና የመጀመሪያው ቅድሚያውን ይዛልና ቤተክርስቲያን እንደነዚህ አይነት ጉዳዮች ላይ እንዴት ነው ልትይዛቸው የሚገባው? ሁለተኛ ዶክተር እንደገለጸችው የሐኪም እርዳታ ወይም ከሐኪም ጋር ሳይመካከሩ በቃ መድኃኒቱን አቁሚ የሚሉ ሰዎች ስላሉ ምን አይነት ግንዛቤ ያስፈልጋል? ቤተክርስቲያን እዚህ ላይ መግባት ስላለባት ነው። በደዌ እስከ ህይወት ዘመናቸው ቅድም እርሶ እንደጠቀሱት ሐዋርያው ቅዱስ ጳውሎስ በሽታ ተሰጥቶት ነበረ። ሰው እየታመመ የሚኖረው እንዳይታመም የሚያደርገውን ነገር እንዲያቋርጥ ማድረግ። በቅዱሳን አንስት መጽሐፍ ላይ እንደተጠቀሰች የቅዱስ ጴጥሮስ ደቀ መዝሙር ከነበሩት አንስቶች መካከል ጴጥሮኒላ የምትባል አንድ አንስት ነበረችና ደዌ እንደተሰጣት እስከ መጨረሻ ድረስ እንደሄደ ይጠቀሳል። ሰዎች በህመም ጭምር ቤተክርስቲያን እንዲህ ያለባቸው ሰዎች አሉ። ስለዚህ አንድ ጊዜ ወስዶ ህይወትን ማቆየት ሲቻል አቁሞ ህይወትን ማጣት እንዳይቻል ምን አይነት ጥንቃቄዎች ያስፈልጋል? በዚህ ላይ ቤተክርስቲያን ልጆቿን ለመጠበቅ ይህን ማህበራዊ ጉዳዩ ላይ የንስሐ አባቶች የሰባኪያን ሚና ምን ሊሆን ይገባል? በጣም ጥሩ ጥያቄ ነው። መሬት ላይ የወረደ ነገር ወረቀት ላይ ሰፈረ ወደ መሬት አውርደልን ተገብሮ የሚገባ ስራ ብዙ አለን። ከነዚህ መካከል አንዱ ማህበራዊ መስተጋብሮቻችን ላይ ያሉ አገልግሎታችን ነው። ይህን እንደ አገልጋይ እኔም ራሴን የምወቅስበት የራሴ መንገድ አለኝ። ለምን? አንደኛ ስለ ሃይማኖትም ለማውራት ስለ ሀገርም ለማውራት ምን ያስፈልጋል? ሰው ያስፈልጋል። ትልቁ የእግዚአብሔር ዓለም ሰው ነው። ብዙ ሚሊዮን ብር አውጥተን ከምንገነባቸው ቤተ መቅደሶች በአንዱ ሰው ላይ የሚሰራው ስራ ለሰማያዊ ዓለም የሚበቃ ዜጋ አድርጎ መፍጠር ማለት በእግዚአብሔር ፊት እንዴት ምን ያክል ደስታ እንዳለ፣ በመላእክቱ ፊትም ምን ያህል ሀሴት እንደሚገኝ ልንረዳ ይገባል። እንደ አገልጋይ ያው አልሰራንበትም ብዬ ነው የማምነው። እንደ አገልጋይ ለምን እኔ በዚህ በቅድስት ሥላሴ የመጀመሪያ ዲግሪን ሲሰራ አንድ ጓደኛዬ በዚህ ጉዳይ ላይ ነው ሪሰርቹን ይሰራውና ሪሰርች ሲሰራ ለዛ ግብአት ወይም ደግሞ ኢንሰርሽን ሆኖ የሚያገለግሉ ግብአቶችን ለመሰብሰብ በጣም ነው የተቸገረው። በተለይ አሁን ኤች አይ ቪ ላይ በተመለከተና እዛ ላይ ዲፔንድ ሆኖ የሚፈልጋቸውን ግብአቶች ለመሰብሰብ ሲሄድ ኩዌሽነር ሲበትን እዛ ኩዌሽነር ላይ የተመረጡ መምህራን የተመረጡ አባቶቻችንም ካህናት ማለት ነው የነሳ አባቶች እነዚህ ሁሉ ሲጠይቃቸው የመለሱለት መልስ አንደኛ በማህበራዊ መስተጋብር ላይ በፐርሰንት ቢቀመጥ ይሄን ያክል ሚዛን ተደፍቶ ስራ ተሰርቷል ብለን እናወራበታለን ብሎ ያንን እንዲሁ በቃ በኦዲዮ ቀርጾ ያመጣውን ሃይላይቱ እንትን ብሎ ራሱ ሼፕ እያደረገ ሶርት ያስቀመጠበት ነው። ምንድን ነው እዛ ላይ የተገነዘብኩት? አልሰራንበትም ነው። አልሰራንበትም። ያለመስራታችን ደግሞ ሪፍሌክሽኑ በምን ይታወቃል? ቀደም እንደተባለው ዶክተርም ስታብራራ ስትገልጽ እንደነበረው በጥሩ አንድ ሲገለጽ እንደነበረው አንድ ሰው ለረጅም ዓመት ሊኖር የሚገባውን እግዚአብሔር ፈቅዶለት ያንን ሊያቆየው የሚችል እንደገና ደግሞ ያልጨረሳቸውም እኮ ጉዳዮች አሉ። የሰው ልጅ ተነቦ የማያልቅ መጽሐፍ ነው ይላል ቅዱስ አባታችን ይስሐቅ። ተነቦ የማያልቅ መጽሐፍ ነው፣ እርሾ ነው ለምድሪቷ። እንደገና ደግሞ ብዙ ራእይ ያለው ነው በውስጡ። ያንን ከግብ ለማድረስ ምን ያስፈልጋል? በቁመተ ስጋ መኖር አለበት። ያ በቁመተ ስጋ ደግሞ እንዲቆይ የሚያደርገው ቅድም በገለጥናቸው መሰረት ልክ ደዌ ሲያጋጥመው በሽታ ሲመጣበት ወደ ህይወት ሲመጣ ያንን በሽታ እንዴት መቋቋም አለብኝ የሚለውን ከራሱ ጋር ማውራት አለበት። ለሰው የመጀመሪያ ሐኪሙ ሰውየው ነው፣ ራሱ ነው፣ ባለቤቱ ነው። ከዛ በኋላ ነው ፈርዘር ምን ያስፈልገኛል፣ እኔ ግብአቶች ምን ያስፈልጉኛል ብሎ ደግሞ ወደ ባለሙያ ዘንድ ሄዶ ሙሉ ጤና ምርመራ አድርጎ ባለሙያ በሚሰጠው አቅጣጫ መሰረት ተደግፎ መውሰድ ያለበትን እንክብል መድኃኒት፣ መውሰድ ያለበትን በፈሳሽ መልክ ያለው መድኃኒት መጠቀም ይጠበቅበታል። ለምን በሽታ ከሰዓት አጠቃቀም ራሱ እኮ መድኃኒት ሲወሰድ ማድረግ የሚገባ 8 ሰዓት ላይ በ8 ሰዓት ልዩነት መውሰድ የሚገባ መድኃኒት ሰዓት አሳልፈ ችግር የለውም ብለህ እኮ ብትወስድ እኮ ይዟቸው የሚመጣቸው ሳይድ ኢፌክቶች አሉ። አንደኛ ራሱ መድኃኒቱ ተፈብርኮ ቀርቦ ያ በሽታ ያን መድኃኒት ምን ያደርገዋል? አዳብት ያደርገዋል። ከዛስ ፈርዘር ደግሞ ሌላ መድኃኒት ሊታዘዝለት ይችላል። ከዛ በኋላስ ያንንም እንደዛ የሚጠቀም ከሆነ ሄዶ በሰውነት ውስጥ ያሉትን በቃ በጣም ክሪቲካል የሆኑ በጣም ሴንሲቲቭ የሆኑ አካሎቹን ሊጎዳበት ይችላል። ስለዚህ ቅድም እንደተባለው በአንድ ኪኒኒ እድሜን አራዝሞ መገኘት ከቻለ፣ በእርግጥ የእድሜ ባለቤት እድሜን የሚያሳጥር እድሜን የሚያረዝም እግዚአብሔር ነው። ግን ከእግዚአብሔር በታይ ደግሞ የተሰጠን ቅድም እንዳልነው ከፈጠረው ነገር ላይ እንድንጠቀምበት የተፈጠሩ ነገሮች አሉ።
በሳይንሱ ዓለም ፋብሪኬት ተደርገው በሳይንሱ ዓለም ተፈብርከው አልፈው ወደኛ ጤና ሲመጡ እንዳይጎዱን ተደርገው የተዘጋጁአሉ። አዎ። ስለዚህ እነዚህን የሚጠቀመውን አካል ያጠቃቀሙ ኔታ የንስሐ አባትም ጭምሩ ነው የወንጌል አገልጋይም ጭምር በዚህ ጉዳይ ትኩረት ሰጥቶ መስራት አለበት ነው። እና ቅድም እንደተባለው አስራት በኩራታችሁን ክፈሉ ሙዳም ጸዋት ባዶ ሆኖብናል እንደዚህ አርጉ ጉባኤ ተመጣጣና ወንጌል ተማሩ ብለን ልክ እንደዚህ እንደምንቀሰቀሰው ሁሉ በዚህ ጉዳይ ለትምርት ይሰጣል ብለን ሰርተን እኔ በቆየሁበት ኤድሜንትን በዚህ ጉዳይ ለትምርት እንሰጣለን ብለን ተሰብስቦ ሲሰው ወንጌል ሲሰጥ አይቻላቅ በዚህ ጉዳይ በሽታን በተመለከተ ማጠቃለያ ምንድነው በትንቢተ ኤርሚያስ ላይ ፈዋሽ እኔ መድኃኒት እግዚአብሔር ነኝ ይላል። ፈዋሽ እግዚአብሔር ነኝ ይላል። ስለዚህ የሚፈውስ እግዚአብሔር ነው፣ የሚያድን እግዚአብሔር ነው። አንዳንድ ጊዜ በሚታዩ ነገሮች ላይ አድሮ እግዚአብሔር ይፈውሳል፣ በማይታዩ ነገሮች ላይ እግዚአብሔር ይመፈውስ ባህሪያዊ ስልጣን ያለው ነው። ስለዚህ ፈዋሻችን እግዚአብሔር ከሆነ እሱ በሰጠን ነገር ደግሞ መጠቀም የሱን ክብር ምንገልጥበት እንጂ ምናጎልበት አይደለም። እኔ አሁን መድኃኒት ተጠቅሜ ህይወቴን ካቆየኋት እግዚአብሔር ክብሩን እኮ ሞርስበትን ጸጋ የጎደለኝ ንስሐ ያልገባሁበት ያልተናዘዝኳቸው ኃጢአቶች ሊኖሩኝ ይችላሉ። ያቺ መድኃኒት ተጠቅሜ እኮ አንድ ቀን መኖሬ በእግዚአብሔር ዓለም ትልቅ እድል ነው። ስለዚህ የመዳን ቀን ዛሬ ናት፣ አሁን አሁን ነው ብለን እንደምንወስን ነገ ክፋቱ ይበቃል ብለን እንደምናስተምር አሁንም በደዌ ውስጥ ያለ ሰው ከደዌ ለመዳን የሰጡትን ባለሙያዎች የሰጡት መድኃኒት እየተጠቀመ ነገ ለሚገባው ንስሐ በሽታ ውስጥም ሆኖ እኮ ንስሐ እየገባ እኮ ስጋውና ደግሞ እየተቀበለ ጸበል እየጠጣ እኮ መጠቀም ይችላል። ምንድነው የተቀመጠለት ታይም ባውንዱን የጠበቀ ማከናወን ይገባዋል። ስለዚህ እንደ ጠቅላላ አድርጌ ሐሳቡን ስደመድመው ቤተክርስቲያናችን በዚህ ጉዳይ ምን መስራት አለባቸው? አንደኛ የንስሐ አባቶች የልጆቻቸውን የጤና ሁኔታ መከታተል ምን ላይ ነው? አሁን ልክ አሁን አስራት በኩራ ከፈለሻል ልጅ ሄደሽ ያስቀደሽ ነው አስካለ ማርያም ገብረ ማርያም ብለው እንደሚጠይቁ ጤናችሁስ ምን ላይ ነው ያለው? ትዳራችሁ ጤናማ ነው ብለው እንደሚጠይቁ ያ ትዳር ጤናማነቱ የሚታወጀው እኮ የሰውየው የሴትዮዋ በጤና መቆም ሲችሉ ነው። በሽታ ሲገባ ብዙ ነገር ነው የሚያበላሸው። ስለዚህ እንዴት ነው ጤናችሁ? ችግርም ያለ ከሆነ መድኃኒትም እየተጠቀሙ ከሆነ የመድኃኒት አጠቃቀማቸው እንዴት ነው እየተጠቀሙ ያሉት? ባለሙያ እየመራቸው በሚሄዱበት መንገድ ነው እየሄዱ ያሉት ወይስ ደግሞ በዘፈቀደ? ይሄንን የንስሐ አባቱ የእውቀት አቋም ይጠይቃል። የእውቀት አቋም ይጠይቃል። ወደ ሰባኪያን ወንጌል ስንመጣ ወደኛ ወደ አገልግሎት ስንመጣ የምናገለግላቸውን ማህበረሰቦች ጉዳዮቻቸው መለየት አለብን። ለምሳሌ የባለትዳሮች ቀን ብለን ምን የሚጠሩ ጉባኤዎች አሉ፣ የወጣቶች የወራዙት ብለን የምንጠራቸው ጉባኤዎች አሉ፣ እንደገና ደግሞ የእናቶች ብለን የምንጠራቸው ጉባኤዎች አሉ። ልክ በዚህ ልክ በእያንዳንዱ አጥቢያ ላይ ልክ እንደምንመኘው የምንመኛቸው ብዙ ነገሮች አሉ። አንዱ አንጓ ይሄ ሆኖ በዚህ ችግር ላይ ያላችሁ ሰዎች በደማቸው ውስጥ ቫይረሱ ያለባቸው ሰዎችን በዚህ ጉዳይ ላይ የእርስ በርስ የካህኑ ትልቅ የእምነት መመሪያ ሰጥተው እንደዚህ አይነት የወንጌላዊ የሰባኪውም ልክ እንደዚህ አይነት አቋም ይዞ የምክክር የውይይት ባለሙያ ጠርቶ እንደዚህ ምን ብናደርግ ይገባል ብሎ የሚፈጥሩበትን አዌርነስ ግንዛቤ መፍጠር እንትኖችን ብናዘጋጅ አንደኛ አሁን የደረስንበትን ችግሮችን በአንድ አራተኛውን ልንቀርፍ እንችላለን ብዬ አምናለሁ። በሶስተኛ ደረጃ ምንድመለው በዚህ ችግር ውስጥ ያሉ ሰዎች አንደኛ ባለሙያ በሚሰጣቸው የሙያ እገዛ ታግዘው ወደ ቤተ ክርስቲያን ሲመጡ ደግሞ ቤተ ክርስቲያን በሚሰጣቸው አቅጣጫ መሰረት ላይ ተደግፈው ምንም ነገር ሳይከለክላቸው የሚከለክላቸው ነገር የለም ሳይከለክላቸው ያንን ተግባራዊ አድርገው ተጠቅመው የአንድ ቀን እድላቸውን የአንድ ቀን አኗኗራቸውን ከእግዚአብሔር ጋር ታርቀው የህርቅ ሰነድ የሚፈጽሙበትን እድል አግኝተው መኖር ይጠበቅባቸዋል ብዬ ነው ማምነው። ከልብ አመሰግናለሁ። ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት ትዕይንተ ጤና የተሰኘው ዝግጅታችን ነው። በዛሬው ትዕይንተ ጤና ኤችአይቪ ኤድስ መድኃኒትና ሃይማኖት ወይም እምነት ምንድን ነው የሚለውን ሀሳቦች እያነሳን እንገኛለን። የኤችአይቪ ኤድስ ቫይረስ ስርጭት አሁንም በሀገራችን እንደዚሁም በዓለም አቀፍ ደረጃ ስርጭቱ እየጨመረ ያለበት ነው። ቫይረሱ ባለበት ለመግታት ለማቆም በሚደረገው ጥረት ግን የሰዎች ግንዛቤ ማጣት የቫይረሱ ስርጭት እንዲጨምር እያደረገው ይገኛል። ትኩረት ከመነፈጉና በዚህ ጉዳዩ ላይ የሚወጡት መረጃዎች አናሳ መሆናቸው አሁንም ለጉዳዩ ርቀን እንድንገኝ አድርጎናል። ነገር ግን ጤናን ማቆየት ቤተክርስቲያናዊ አስተምህሮ ነው። ጥንቃቄም
ማድረግ የቤተክርስቲያን አስተምህሮም ስለሆነ በሕክምናው ዘርፍ ያለውና የቤተክርስቲያን ትምህርት ምን ይላል የሚለውን ሐሳቦች እያነሳን ወደ እናንተ እያቀረብን ነው የምንገኘው። በአካባቢያችን በቤተሰቦቻችን ውስጥ ምንድን ነው ልናደርግ የሚገባው? ቤተክርስቲያን ከመጽሐፍ ቅዱስ ወይም ደግሞ በመጽሐፍ ቅዱስ የምናገኛቸው ታሪኮች በዚህ ዙሪያ ላይ የተነሱት ሐሳቦች ምንድን ነው የምታስተምረን? እንዴት ነው መመርመር ያለብን የሚሉትን ሐሳቦች ያቀረብን ነው የምንገኘው። አሁንም ከኛ ጋር አሁኑ ሐሳቡን እንጠቅልለውና ያው በርካታ ሐሳቦች ብናነሳ አያልቅም። ዶክተር ቅድም ስትጠቅሽው ነበርና እስቲ ንዝጋው የመጨረሻ እናድርገውና የኤችአይቪ ኤድስ ቫይረስ መድኃኒት መውሰድ የሚሰጠው ተስፋ ምንድነው? ራሱ በጥንቃቄ መውሰድ ዓለም አቋረጥ ወይም ደግሞ ቅድም የተጠቀሱት ነገሮች ሁሉ ጥንቃቄ ይዘው ቢሄዱ ሊያመጣል የሚችል ተስፋ እድሉ ምንድን ነው? ባይደረግ ሊያሳጣን የሚችል ቅድም ጠቅሰሽዋል እድሉ ምንድን ነው? ይህ ደግሞ እንዴት ሊዳብር ይገባል የሚለውን ማጠቃለያ ሐሳብ ብትሰጭበት። እሺ፣ እግዚአብሔር ይስጥልኝ። ያው ቅድምም እንደተናገርኩት ይሄ የቫይረሱን በዋነኝነት የበሽታውን መድኃኒት ወይም ኤአርቲ የምንለውን የምንወስድበት ዋና ዓላማ ፈውስ ለማግኘት አይደለም ወይም ኪዩር ለማግኘት አይደለም ተባብለናል። ለጊዜው እንግዲህ እግዚአብሔር በሚሰጠው ጥበብ ወደፊት ተስፋ የምናደርገው ነገር ይሆናል ማለት ነው። ፈውሱን ለማግኘት ብዙ የሳይንቲስቶችም ብዙ የጤና ባለሙያዎችም በዓለም አቀፍ ደረጃ ቀን ከሌሊት እየሰሩበት ያለው ጉዳይ ነው። በዋነኝነት የማሰራጨት አቅማቸው መቀነስ በእነሱ ላይ የሚደርሱ ችግሮችን መቀነስ ወይም የጤና እክሎችን መቀነስ ነው። ስለዚህ መድኃኒቱን በመውሰድ ጥሩ የምንለውን ህይወት ነው እንዲራዘም የምንፈልገው። የሰቀቀን፣ የህመም፣ የጭንቀት፣ የለቅሶ፣ የእንባ ቀናት አይደለም እንዲረዝሙ የምንፈልገው። ስለዚህ መድኃኒቱን በመውሰድ ከነዚህ የራቀ ህይወት፣ ሰላማዊ፣ ደስተኛ የሚያደርጋቸውን ህይወት ይመሩበታል። እንደተነጋገርነው መድኃኒቱን በመውሰድ ኖርማል ህይወታቸውን ማንም ሰው ሰርቶ ማደር የሚችልበትን አቅም አግኝተው ሰርተው በጣም ጥሩ ደረጃ ደርሰው ቤተሰብ ልጆች ወልደው ቤተሰብ አሳድገው በ50 ዓመት በ40 ዓመት ደረጃ መድኃኒቱን በመውሰድ ማለት ነው። ስለዚህ የሚወስደውና የማይወስደው ሰው ተመሳሳይ ህይወት ሊኖረው የሚችለው የታመመው ወይም ኤችአይቪ ቫይረስ በደሙ የተያዘው ሰው መድኃኒቱን በመውሰድ ነው። ስለዚህ መድኃኒቱን በመውሰዴ እኩል ከጤነኛው ሰው እኩል ተምሬ ሰርቼ ቤተሰብ አፍርቼ የምፈልገውን አባታችንም እንዳሉት የምፈልገውን የመንፈሳዊ ህይወት ደረጃ ደርሼ እንድኖር ያደርገኛል ማለት ነው። ስለዚህ ይሄ ነገር በጣም ትልቅ ስጦታ ነው፣ እድል ነው ብዬ ነው ማምነው። ስለዚህ በዚህ እድል በጣም መጠቀም አለብን፣ በጣም ማለት ነው። መድኃኒቱ ሳይገኝ ወይም መድኃኒቱ በጣም ብዙ ሳይድ ኢፌክቶች ወይም ተጓዳኝ ጉዳቶች በነበሩት ሰዓት ተጎድተዋል። በእኛ ሀገርም እንደምናስታውሰው ነው መድኃኒቱ በገንዘብ የሚሸጥበትም ጊዜ ነበረ። ስለዚህ ያን ጊዜ ራሱ መድኃኒቱን ካለማግኘት ገንዘብ ስለሌላቸው ከአቅም ማነስ መድኃኒቱን ባለማግኘት ተጎድተዋል። እና አሁን ያለው የተመቻቸ ኦፖርቹኒቲ ወይም እድል ሊያልፈን አይገባም ማለት ነው። ቅድም በነገርኳችሁ በጣም እዚህ ግባ በማይባሉ ምክንያቶች መድኃኒቱን አቋርጠን ብዙ ነገር ሪስክ ማድረግ የለብንም ማለት ነው። ስለዚህ መድኃኒቱን በመውሰድ ሌላ የመኖር እድል፣ ሌላ የመኖር ተስፋ፣ እኩል ከሌላው ማህበረሰብ እኩል መስራት የምንፈልገው ማድረግ የምንፈልገውን ነገር እንድናደርግ ያደርገናል ማለት ነው። መድኃኒቱን በመውሰድ ደግሞ ቅድም ያልናትን ይቺ አንዲቴክተብል አንትራንስሚተብል የምንለውን ከሌላ ሰው ጋር በሰላም በፍቅር ሳናስተላልፍ መኖር እንድንችል ራሳችንን በደንብ ኳሊቲ ኦፍ ላይፋችንን ጠብቀን እንድንኖር ያደርገናል ማለት ነው። ስለዚህ እንዳጠቃላይ የመድኃኒቱን መውሰዳችን የሚሰጠው ጥቅም በጣም በጣም ብዙ ነው። በጣም ማለት ነው። ከጠቀስኳቸውም ነገሮችም በተጨማሪ በየቀኑ የሚናገሯቸው ወይም አደባባይ ላይ ወጥተው የሚመሰክሩለት ነገር ነው። ስለዚህ አሁን ያለው ማህበረሰብ ይሄን ነገር እንደ አዲስ በደንብ በማየት
ያለ ጥያቄ ካላቸው ግር የሚሏቸው ነገር ካለ አባታችንም ብለዋል በመንፈሳዊ በኩልም የአባቶች ገዛ ካለ በእኛም በኩል ደግሞ የጤና ባለሙያው በየጊዜው በዛ ሆስፒታል ወይም በክሊኒክ ወይም በጤና ጣቢያ የሚያገኛቸውን ያላቸውን ጥያቄ አድሬስ ማድረግ አለበት ብያምናለሁ። የኛም የቤት ስራ ነው የሚሆነው፣ ምክንያቱም ከግንዛቤ ማጣት ምክንያት ጉዳት ሊደርስበት አይችልም፣ መድረስም የለበትም። ስለዚህ የሚሰማቸው ማንኛውም ጥያቄ፣ ግራ የሚገባቸውን ነገር ወደ ሕክምናውም ቀረብ ብለው ማብራሪያ መጠየቅ እንዳለባቸው ይሰማኛል። እንዳጠቃላይ ይሄን ይመስላል እንግዲህ በእኔ በኩል። መልካም። መጋቤ ሐዲስ ዶክተር እንደጠቀሰችው ነው ጤናማ ልጅ ወልዶ ዘርን ማስቀጠል የሚቻልበት ሲያልፍም ጤናማ ህይወት ይዞ መቆየት የሚቻልበት እድል አለው የኤችአይቪ ኤድስ መድኃኒት በትክክል መውሰድ ወይም ደግሞ ይሄ የቫይረስ መጠኑ በላብራቶሪ አለመገኘት ደረጃ ደረሰ የሚባለው በጥንቃቄ እስከ ህይወት ፍጻሜ መውሰድ ሲቻልና ያለማቋረጥ መውሰድ ሲቻል ነው። ስለዚህ ህሙማን ደዌ ያለባቸው ማንኛውም ማህበረሰብ በቤተክርስቲያን ውስጥ አሉ። ልክ የሚሰጠው ትኩረት አናሳ መሆኑ አሁን ላይ ቅድም ዶክተር ገልጸዋለችና ማግለልና አድሎ አለ በቃላት ባይሆን ይሄ ፋሻል ኤክስፕሬሽን በሆነ በንግግር ቋንቋ አለ። ለምሳሌ መድኃኒቱ በግልጸኝነት መውሰድ ሳይችል ቀርቶ ሰዓት ሊያዛባ ይችላል። እሱ ራሱ ያው የራሱ ችግር ይኖረዋልና እንዴ አንተ አሁንም አልተሻለህም እንዴ ይላል ሰው። ልክ ስኳር ሲይዘው ምንም የማይመስለው ሰው ኤችአይቪ ኤድስ ብቻ በመሆኑ መቅሰፍት መስሎት ሰዎችን ሲያርቅ እንመለከታለን። ይህ ደግሞ ስተት መሆኑ ይታወቃል። ቅዱስ ሲኖዶስ ጸበል መድኃኒት ቅዱስ ሥጋው ደግሞ መውሰድ እንደሚቻል ደንግጎ ያለ እርሶ በመግቢያችን ላይ እንደገለጹት በስራው አጽ የገቡ ወይም የቤተክርስቲያን ተልእኮ የማይጠብቁ ሰዎች እንደዚህ አይነት የማሳሳት ነገር ያደርጋሉ። ራሱ ህመሙ ያለበት ሰው የንስሐን አባት ራሱ መምረጥ የለበትም ወይ? እንደዚህ ከነዚህ ጉዳይ ላይ ምንድነው የሚሉት ማጠቃለያውን ቢሰጡ? የሐሳቡ ፍሰት ያው ተያዥነት ስላለው ያ ችግር ውስጥ ያለው ሰው ወይንም ደግሞ በዚህ ደዌ የተጠቃሰው ካለ ይሄን ጉዳይ ግንዛቤ ሊሰጠው የሚችልን አካል ወይንም ደግሞ አባት መምረጥ ይጠይቃል። ማጆሪቲውን ቤተክርስቲያን ላይ ስንመለከታቸው አባቶቻችን አንደኛ በእምነት ሞኝነት ቤተክርስቲያን በማስጠበቅ አገርን በማስጠበቅ እስካሁን ድረስ ቤተክርስቲያኑን ተሸክሞ እዚህ ድረስ አድርሰዋል። አሁን ደግሞ ዘመኑ ያመጣቸው ችግሮችን ደግሞ አይተው እይታ ውስጥ ገብቶ ያንን ነገር አክሰፕት አድርገው በምን አይነት መንገድ ነው ሶሉሽን መስጠት የምንችለው የሚለው ነገር ላይ ደግሞ ስንመለከት ከ70% ያላነሱ በዚህ አይነት ግንዛቤ ውስጥ አሉ ብሎ ለመናገር ድፍረት አጣለሁ። ስለዚህ ያ ፔሸንት የግድ የንስሐ አባቱ ያንን ጉዳይ ላያውቁት ሊችሉ ይችላሉ። መድኃኒት ልጠቀም ነው ከስጋውና ከደሙ ጋር እንዴት አብሮልኝ ይሄዳል ብሎ ሲጠይቅ አንድ ፔሸንት 1% የሆነ ሰው አይ ትክክል አለም ኃጢአት ነው ብሎ ገፍቶ ማባረር መፍትሄ አይደለም። ደግሞ ይሄ ራሱን የቻለ እግዚአብሔር አይምረኝም ብሎ እንትማት መጠራጠር ነው ክህደት ነው ብሎ መናገር ከንስሐ አባትም አይጠበቅም። ስለዚህ ምን ማድረግ አለበት? ያንን እውቀቱን ሊያዳብር ከፍ ሊያደርግ የሚችልበትን ሌላ በእውቀት የተካኑ አባቶች ጋር ቀረብ ብሎ የራሱን ችግር የነፍሱን ችግር ለአባቱ ያማክራል፣ ለስጋውን ችግር ደግሞ ያንን አክሰፕት አድርገው ሶሉሽን ሊሰጡት ወደሚችሉ በእውቀት የተሞሉ ደግሞ አባቶች ያን አክልም ደግሞ አሉ። ቦታውን እድሉን ሁኔታውን ያላገኙ ሰዎች አሉ። ወደ እነሱ ቀርቦ ያንን ሀሳብ መቅሰም ይገባል። ምክንያቱም ዛሬ በዚች በነባራዊ ያለ ባለችን ነባራዊ ያለን ባለችን የኑሮ ወጣ ወረድ የስጋ ሸለቋችንን ለመሙላት እኮ ብዙ ጥያቄ ጠይቀን አማክረን ውሳኔ የምንወስንባቸው ብዙ ነገሮች አሉ። ለዛ ውሳኔ መሰረት የሚያደርሰን ቅድም ዶክተር እንዳለችው ብዙ ነገር ለመስራት አሁን መድኃኒቱን የሚያቋርጠው የሚጎዳው ጉዳት ቅድም ሲባል ምንድን ነው የነበረውን ራእይ ያከስምበታል ማለት ነው። ራእዩ ምንድን ነው? ወልጄ ከብጄ ፈርዘር ሌሎችም ሀሳቦች ይኖራሉ። አንድም ሊቃውንት ሲናገሩ ሞትን ለምን ደብቆ ብለው ሲናገሩ የደበቀበት ዓላማ እግዚአብሔር ምንድን ነው? ራእያችንን ከውስጣችን ያለውን ራእይ ጨርሰን እስከምንፈጽመው ድረስ ነው ብሎ የሚያብራሩበት ማብራሪያ አለ እና ይህንን ስናደርግ ስናቋርጥ እድሜያችን እንደሚቋረጥ በምንጠቀመው አጠቃቀም ደግሞ እድሜያችን ሊቀጥል እንደሚችል መሰረቱ እግዚአብሔር ቢሆንም መጠቀሚያ አድርጎ ደግሞ የሰጠን እርሱ እንደሆነ ነው። ስለዚህ ከዚህ የተነሳ ሀሳባችንን ስንቋጨውና ስንደመድመው በዚህ ችግር ውስጥ ያለው ሰው ሄዶ ወደ መንፈሳዊያን ሐኪሞች ወደ ንስሐ አባቶች በእውቀት ወደ በሰሉ መምህራን ዘንድ ቀርቦ ማማከር ይጠበቅበታል።
ብዬ ነው የማስበው። እና የነሳ አባቶችም ጭምር በዚህ ጉዳይ ላይ ትኩረት ሰጥተው ክትትል ማድረግ አለባቸው ብዬ የማምነው በእንዲህ አይነት ችግር ውስጥ ያለውን ሰው ወደኛ ዘንድ ሲመጣ ያለን አፕሮች የመጀመሪያ መንፈሳዊ አቀባበላችን በፖዚቲቭ ሊሆን ይገባል። በፖዚቲቭ ካልሆነ ነገ ከነጎዳ እኛንም በኔጌቲቭ እንደተቀበልነው በኔጌቲቭ አይቶን ሃይማኖቱን ጭምር ሊያጣ ይችላል። አሁን የሚጨንቀን መድኃኒቱን አለመውሰዱ ነው፣ ወይም ደግሞ መድኃኒቱን ባለመውሰዱ የደረሰበትን ችግር ነው። ያን ሰው ግን እየገፋ ነው ብሄር ንግር መገለል እየጸና በመጣ ቁጥር የምናጣው ምንድን ነው? ሀገር ወደ ማፍረስ፣ ቤተሰብ ወደ ማፍረስ፣ አካባቢ ወደ ማፍረስ ይመጣል። የትልቁ ችግር መነሻው አንዱ ከጣራ በታች ባለ በቤት ውስጥ ባለው አፕሮች ይጀምራል። ወደ ውጭ ሲወጣ ደግሞ ከንስሐ አባቱ ጋር በሚያደርጉ አፕሮች የሚፈጠሩ ችግሮች ስለሚኖሩ አፕሮቻችን ጥሩ መሆን አለበት። ይሄ አሁን አንድ ሰው ችግር ውስጥ ገብቶ መልኩ ተቀያይሮ መድኃኒት እየወሰደ አካሉ እየከሳ ሲመጣ ያው የሚለጠፉ ታፔላዎች አሉ በማህበረሰባችን የማይደገፉ። እዛ ችግር ውስጥ የሌለ ሰው ችግር በደረሰበት ሰው ላይ ጣቱን በመቀሰር በመጠቋቆም የቡና መጠጫ በማድረግ እንደዚህ አይነት መስተጋብር ውስጥ ያሉ ሰዎች አንደኛ ቆም ብለው ራሳቸው ማየት ይገባቸዋል። ነገ ከነገ ወዲያ እኛስ ልንወድቅ እንችላለን፣ እንጎዳ እንችላለን። ቤት መስመር ውስጥ እንደምናልፍ አናቅም። ስለዚህ በዘላለማዊ እውቀቱ አዋቂ በሆነው በእግዚአብሔር መዳፍ ላይ ያለ ሰው ችግር በደረሰበት ሰው ላይ መፍረድ፣ ሌላ አጀንዳ ማበጀት፣ ሌላ ታፔላ መለጠፍ፣ ሌላ እሱን ሊጎዱ የሚችሉ ንግግሮችን መናገር አይጠበቅም። ቢቻል መጽሐፍ እንደሚናገረው ወንድም ባዘነ በተጎዳ ሰዓት ጸልይለት፣ አልቅስለት፣ ለምንለት ነው የሚለው። ይህን መርህ ተከትሎ የሚጓዝ ሰው ለወንድሙ አንድም ፈውስ የሚያገኝበትን መንገድ ሊያገኝ ይችላል። በእርግጥ አሁን ኤች አይ ቪ ኤድስ ቅድም ዶክተር ስትናገር እንደነበረው መድኃኒት የሌለው በሽታ ነው ተብሏል። እውነት ነው። የምድር ጠበብቶች አቅማቸው በቻለ መንገድ ይሄን መድኃኒት ለማግኘት ሙከራ አድርገዋል፣ ጥረት አድርገዋል። ይሄ አይናቅም፣ የሚደገፍ ነው። ከምንም ነገር በላይ ግን መድኃኒቱ ያለው አምላካችን እጅ ላይ ነው። ይሄን ከአምላካችን እጅ ላይ ያለውን ደግሞ መድኃኒት ለመቀበል ምን ይጠበቃል? የጸና እምነት፣ በፍቅር ላይ ተደገፈ፣ ባለሙያ የሚሰጠውን ምክር ተቀብሎ ያንን ተግባራዊ የሚያደርግ የቤተክርስቲያንን ስርዓት ጠብቆ የሚያስፈጽም በህይወት ለመቆየት ራሱን ከብዙ ነገር ኬር አድርጎ የሚጠብቅ ሰው የእሱ ወሳኝነት ትልቅ አስተዋጽኦ አለው። ስለዚህ እግዚአብሔር በፊቱ የማይፈወስ በሽታ የለም። እንደ ሃይማኖተኛ ቋንቋ ስና የማይፈወስ በሽታ የለም። ለምን? ቃል ገብቶልናል። ከስብራታችሁ ጠግናችኋለሁ፣ ከሞታችሁበት አስነሳችኋለሁ፣ ከቆሰላችሁበት እፈውሳችኋለሁ፣ የሟቹ ሞትን ያልፈቅድም ብሏል እግዚአብሔር። ስለዚህ የእኛን ሞት እግዚአብሔር የማይፈቅድ ከሆነ አባት የልጁ ሞት እንደማይፈቅድ የዘላለም አምላካችን ደግሞ የእኛን ሞት አይፈቅድም። የእኛን ሞት በራሳችን ላይ ልናመጣ የምንችለው እንደዚህ አይነት የተጓደሉና መስመር የሳቱ ትግበራዎችን ስንከተል፣ ኢ መጽሐፍ ቅዱስ የሆኑ አስተምሮችን ስንከተል፣ እንደገና በሳይንሱ ዓለም ያሉትን ጠበብቶችን ምሁራኑን እግዚአብሔር ያስቀመጣቸው የሾማቸው በእጃቸው ላይ እኮ መድኃኒዓለም ነው መድኃኒት አስቀምጦ እያንቀሳቀሳቸዋል። እነሱ የሚሉን ባለመስማት ብዙ የምናጣቸው ነገሮች ስለሚኖሩ የሁላችንም የማህበረሰባችን ችግር ስለሆነ የተማረውም ያልተማረውም በዚህ ዘመን ላይ እኩል እያሰበ ያለበት ሰዓት ስለሆነ ያን አስተሳሰብ የምንቀርፍበትን መንገዶች መምረጥ አለብን ብዬ አምናለሁ። ስለዚህ መጽሐፍ እንደሚናገረው አንደኛ በጸሎት መበርታት ይጠበቅባቸዋል ብዬ ነው የማምነው። ከምንም ነገር በላይ መድኃኒቱንም መድኃኒት የሚያደርገው የጸሎት ጉልበት ነው። ፈውስ የሚያመጣው የጸሎት ጉልበት ነው። ስለዚህ በእኛ በጸሎት መበርታት፣ በእኛ በጸሎት መጠንከር፣ ከቤተ ክርስቲያን ባለመራቅ ስጋውና ደግሞ በመቀበል እምነቱን እየተደባሰበስን ጸበሉን እየጠጣን በምናደርጋቸው እንቅስቃሴዎች የእግዚአብሔር ማዳን አንድ ቀን ባልጠበቅና ሰዓት ዛሬ ለዚህ ቤት መዳኑነ የሚለው አዋጅ ሊመጣ ስለሚችል ጽናቱ ያስፈልጋል። ጽናት ሲባል ለሃይማኖት እንደምንጸናው፣ ጽናት ሲባል በህይወት ለመቆየት እድሜ ልክም የሚሆን እንኳን ከሆነ ያንን በጽናት ተቋቁመን ታግሰን መጠቀም እንደሚገባን ግንዛቤ ሊኖርን ይገባል እላለሁ። ከልብ አመሰግናለሁ። ላነሳናቸው ጥያቄዎች ተገቢውን የሆነው ምላሽ ስለሰጡን ከልብ አመሰግናለሁ። ዶክተርም በሕክምናው ዘርፍ ያሉትን ሀሳቦች በማብራራት እንግዲህ በቂና ጥሩ ድጋፍ ሊሆኑ የሚችሉ ሀሳቦችን ሰጥተናል ብለን ተስፋ እናደርጋለን። ቃለ ሕይወት ያሰማልን፣ እግዚአብሔር ይክበርልን። ክቡራን ተመልካቾቻችን ስትከታተሉት የነበረው ዝግጅት በዚህ ተጠናቋል። ዛሬ ወደ እናንተ ውይይት አድርገን ወደ እናንተ ያደረስነው ሀሳብ ጸረ ኤች አይ ቪ ኤድስ መድኃኒት እስከ ህይወት ፍጻሜ ድረስ በመውሰድ ጤናችንን ይዘን ማቆየት ይጠበቅብናል። ቤተ ክርስቲያንም ይህንን ትደግፋለች። ስለዚህ ቤተ ክርስቲያን የማታስተምረውን ትምህርት በመስማት ህይወታችንን ከምናጣ እንጠንቀቅ።
ይህ የህክምናው ዘርፍና የቤተክርስቲያኑ አስተምህሮ የማይጋጩና አንድ ላይ የሚሆኑ በመሆናቸው በጥንቃቄ ልናስከትል ይገባል የሚለውን መልእክት ዶክተርም መምህራችንም አብራርተውታል። እንደሰማችሁት የየሁላችንም አስተዋጽኦ አለው በዚህ ጉዳይ ላይ የተባለው ነገር ግቡን እንዲመታ በቤተሰቦቻችን በአካባቢያችን ያሉትን ሰዎች እንዴት ነው ምንረዳቸው? ቫይረሱ በደማችን ውስጥ የሚገኝ ሰዎች ብንኖር ማንን ነው መምረጥ ያለብን? የትኛው ቃል ነው መስማት ያለብን? እንዴት እንጓዝ የሚለውን ቤተክርስቲያን የማታስተምረውን ሐሳብ ብቻ የበተሳሳተ ግንዛቤ መሄድ እንደሌለብን በሚገባ መልኩ አብራርተው ለኛ አቀርበውልናል። እንግዲህ የዛሬውን በዚህ አጠናቀናል። በሚቀጥለው በሌላ ርዕሰ ጉዳይ እንገናኛለን። ቸር ቆዩልን።